ጤና ይስጥልን ተመልካቾች እንዴት አላችሁ? ኢትዮ ቢዝነስ ጀምሯል። ኢትዮ ቢዝነስ ከሀገር ውስጥና ዓለም አቀፍ አጫጭር ወቅታዊ የቢዝነስ መረጃዎች፣ አዋጭ የንግድና ኢንቨስትመንት አማራጮች፣ ትንታኔ የሚሹ የምጣኔ ሀብት ርዕሰ ጉዳዮች እንዲሁም በካፒታል ገበያ ላይ ትኩረቱን አድርጎ የሚሰናዳ ሳምንታዊ የቢዝነስ መሰናዷችን ነው። በዛሬ የኢትዮ ቢዝነስ መሰናዷችንም በአጫጭር የሀገር ውስጥ ተኪ ምርቶችን በተመለከተ፣ በዝርዝር ደግሞ የባንኮች ዓመታዊ አፈጻጸምን በተመለከተ፣ በተለይም ደግሞ ሰዎች በባንክ አክሲዮን ላይ ምን አይነት ጥንቃቄ ማድረግ አለባቸው፣ እንዴትስ መግዛት ይችላሉ፣ በዚህ ላይ ባለሙያ የጋበዝንበት፣ ከዚህም ባለፈ የበዓል ወቅት ጠብቀው ስለሚከናወኑ ቢዝነሶች፣ እነዚህንና ሌሎች የቢዝነስ ጉዳዮችን አካተናል። ጥላሁን አያሌው ነኝ፣ አብራችሁን ቆዩ። ተመልካቾች በሀገር ውስጥ አጫጭር የቢዝነስ መረጃዎቻችን እንጀምራለን። የጨርቃጨርቅና አልባሳትን ጨምሮ የምግብና መጠጥ ምርቶችን ሙሉ ለሙሉ በሀገር ውስጥ ለማምረት መታቀዱን የኢንዱስትሪ ሚኒስቴር አስታውቋል። ከውጭ በከፍተኛ የውጭ ምንዛሬ ይገቡ የነበሩ የጨርቃጨርቅና አልባሳትን ጨምሮ የምግብና ምግብ ነክ ምርቶችን ሙሉ ለሙሉ በሀገር ውስጥ ለማምረት መታቀዱን የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ ገልጸዋል። አሁን ላይ የአምራች ዘርፉ የሚሸፍነው ከአጠቃላይ የሀገር ውስጥ ፍላጎት ከ35 እስከ 38 በመቶ ብቻ መሆኑንና ቀሪው ከ62 እስከ 65 በመቶ ከውጭ በከፍተኛ የውጭ ምንዛሬ የሚገባ ነው። ስለሆነም ኢትዮጵያ የመጀመሪያ የሆነውን የተኪ ምርት ስትራቴጂ በማዘጋጀት ከ2016 ዓ ም ጀምሮ እየተተገበረ ይገኛል። በዚሁ መሰረትም በ10 ዓመት ውስጥ የሀገር ውስጥ ተኪ ምርትን ወደ 65 በመቶ ለማሳደግ መታቀሩን ሚኒስትር ዴኤታው ገልጸዋል። ምግብና መጠጥ፣ ጨርቃጨርቅና አልባሳት፣ ቆዳና የቆዳ ውጤቶች፣ የኬሚካልና ኮንስትራክሽን ግብዓቶችና የብረታ ብረትና ምህንድስና ምርቶችን በሂደት ሙሉ በሙሉ በሀገር ውስጥ ማምረት ይቻላል ተብለው የተለዩ መስኮች ስለመሆናቸውም ተናግረዋል። በስትራቴጂው መሰረትም 96 ምርቶች መለየታቸውንና የመጀመሪያ 3 ዓመታት ውስጥም የምግብና መጠጥ ምርቶችና የጨርቃጨርቅና አልባሳት ውጤቶች ሙሉ ለሙሉ በሀገር ውስጥ ለመተካት እቅድ መያዙን አመላክተዋል። በ2016 በጀት ዓመትም ከ2 ቢሊዮን ዶላር በላይ ዋጋ ያላቸው ምርቶችን በሀገር ውስጥ ለማምረት የታቀደም ሲሆን በመጀመሪያው 5 ወራትም ከ852 ሚሊዮን ዶላር በላይ ዋጋ ያላቸው ምርቶችን በሀገር ውስጥ ማምረት ስለመቻሉም ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ተመልካቾች ከውጭ ወደ መረጥናቸው ወቅታዊ አጫጭር የቢዝነስ መረጃዎች እናመራለን። የአሜሪካ የአክሲዮን ገበያዎች በተጠናቀቀው የፈረንጆቹ 2023 ከፍተኛ እድገት አስመዝግበዋል ተብሏል። በተጠናቀቀው የፈረንጆቹ 2023 ዓመት አሜሪካን ጨምሮ በርካታ ሀገራት በከፍተኛ ኢኮኖሚያዊ ጫና እንዲያልፉ ተገደው ቆይተዋል። ዓለም አቀፋዊ ሁነቶች የሀገራት የነባራዊ እንቅስቃሴ ባልተጠበቀ ሁኔታ ሲመሩም ነበር። የሩሲያና ዩክሬን ጦርነትን ጨምሮ ተፈጥሯዊና ሰው ሰራሽ ክስተቶች ደግሞ ዳፋቸው ለበርካታ ሀገራት ተርፏል። በዚህም ሳቢያ የአሜሪካ ክፍለ ኢኮኖሚ በአመቱ እጅጉን ሲፈተን፣ በተለይም የዋጋ ግሽበት ማሻቀብና የዜጎች የመግዛት አቅም ማነስ አመቱን በስጋት እንዲዘልቁ አስችሏቸዋል። በዚህም ውስጥ ሆኖ በርካታ የአሜሪካ የቢዝነስ ኩባንያዎችና የአክሲዮን ገበያዎች አመቱን በስኬት ማጠናቀቅ ስለመቻላቸው ነው የተዘገበው። ከፍተኛ እድገት ካስመዘገቡ አክሲዮን ገበያዎች ደግሞ S&P 500 ቀዳሚው ተቋም ስለመሆኑ ተገልጿል። ይህ መቀመጫውን አሜሪካ ያደረጉ 500 ግዙፍ ኩባንያዎች የአክሲዮን ግብይት የሚያገበያይ ሲሆን በአመቱ በ24 በመቶ እድገት አስመዝግቧል። ለዚህ ትልቁን አስተዋጽኦ ያደረገው ደግሞ የአርቲፊሻል ኢንቴሊጀንስ ማለትም የሰው ሰራሽ አስተውሎት ማደግና እንዲሁም በአክሲዮን ገበያው ላይ ግብይት የሚያገበያዩ ግዙፍ የቴክኖሎጂ ኩባንያዎች ያስመዘገቡት እድገት ስለመሆኑ ተመላክቷል። እንደ ቪዥዋል ካፒታሊስት መረጃ የሰው ሰራሽ አስተውሎት እያደገ መምጣት በአጠቃላይ የቴክኖሎጂ ኩባንያዎች እድገት በ56 በመቶ እንዲጨምር አስችሏል። እንደ ኒቪዳ፣ አፕል፣ ማይክሮሶፍት እና አማዞንን ጨምሮ በርካታ የቴክኖሎጂ ካምፓኒዎች በአክሲዮን ገበያ ላይ ከፍተኛ የአክሲዮን ግብይት የተፈጸመባቸው ናቸውም ተብሏል። ሌላኛው በአሜሪካ የአክሲዮን ገበያ ላይ በ2023 በውጤታማነት ያጠናቀቀው የኮሚኒኬሽን ዘርፉ ነው። ይህ ዘርፍ በአመቱ በ54 በመቶ እድገት ማስመዝገብም ችሏል። ሜታ፣ ኔትፍሊክስ እንዲሁም ደግሞ አልፋቤትና የኮሚኒኬሽን አቅራቢ ድርጅቶች በአክሲዮን ገበያ ላይ ስኬታማ ጊዜ ማሳለፋቸው ተዘግቧል። እንተዋወቃለን ወይ ልንባባል፣ እንተዋወቃለን ወይ ሰዓታችን ላይ ያለ ነው። ግን እውነት እንተዋወቃለን? ሄሎ እማዬ። እንዲ ሄሎ እማዬ፣ እንዴት ነሽ ልጄ? ሰላም ነው እናቴ? ዋትሳፕ ዋትሳፕ ጉድጉድ። ደህና ነሽ እንዴ? አለሁልሽ እማዬ። ሰላም ነው? አቤት አቤት አቤት። አሜሪካ እኮ ነው ያለሁት። እንዴት ነው አሜሪካ? ይኸውልሽ አሁን በዕለተ ሰንበት እሑድን በኢቢኤስ እነዚህ ማን ናቸው ባልና ሚስቶች የሚጠያየቁበት እንተዋወቃለን። አዎ እማዬ፣ ቁጭ ብለን ቡናችን አቀራርበን ቤት ያክልልሻል። መቼም ቴሌቪዥኑ እዚህ አለ። ቴሌቪዥን ቤት ያክላል። በምንድን ነው የምታዩ?
በምን መሰለሽ የምናየው ራኩል ይባላል ራኩ አይደለም ራኩ ሮኩ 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 ይባላል የከቴሌቪዥን ጋር የሚሰኩት አለ አንድ ነገር ትንሽ እየመሰኪያናት ሮኩ ቲቪ ካላቸው በሱ ማየት ይቻላል ሌላ አፕል ቲቪ ደግሞ ካላቸው እሱንም ተጠቅሞ ማየት ይችላሉ ይገርምሻል ምንድነው በቴክኖሎጂ ማየት በጣም ደስ ይላል ፋየር ደግሞ ይባላል ፋየር ቲቪ እሱን ይመስል ከተታ በሱ ካለ ከተታ ስትከፍቺ ኢትዮጵያ እንዳለሽ ቁጭ ብለሽ መተን ወይ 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 ይወልሽ ደወለች ሪያና እንዴ አንቺ ምንም ታዲያ አንድ ላይ ነው አምናው እንዴ ከዚህ በኋላ እየተደዋወልን አንድ ላይ እናያለን አንድ ላይ ከዚህ በኋላ ፕሮግራም እየተደዋወልን ነው እናያው ከዚህ በኋላ አረ በጣም ደስ ይላል ማይ አዎ እድሜ ለቴክኖሎጂ ቀጥታ በነጻ በቴሌቪዥን እንዲፏ አብሎ እንኳን ደስ ያላችሁ EBS ባዲስ ነገር በተለይ በሰሜን አሜሪካ ለምትገኙ ኢትዮጵያውያን ከፕሌይ ስቶር እና ከአፕ ስቶር EBS TV ብለው መተግበሪያችንን በማውረድ በቀጥታ ያለ ገደብ የትም ሆነው በነጻ በአንድሮይድ እና በአይፎን iOS ስልኮ ፕሮግራሞቻችንን ይከታተሉ በዌብሳይታችን ebstv.tv ብለው ይጻፉና በስተቀኝ የሚያገኙትን EBS ላይቭ የሚለውን ይምረጡ ከዚያም በቀጥታ ፕሮግራሞቻችንን መከታተል ይችላሉ። በተጨማሪም ስማርት ቴሌቪዥን ላላችሁ በአማዞን ፋየር ቲቪ፣ በሮኩ ቲቪ እና በአፕል ቲቪ በቀጥታ የምትወዷቸውን ፕሮግራሞቻችንን መከታተል እንደምትችሉ ስናበስር ታላቅ ደስታ ይሰማናል። EBS TV በአንድ አገር ኢኮኖሚ እንቅስቃሴ ውስጥ ሁለት ዋና ዋና ጉዳዮች በስፋት ይነሳሉ። መደበኛው የግብይት ስርዓትና ከመደበኛው የግብይት ስርዓት ውጪ ያለው ወይም ጥላ ገበያ የምንለው የንግድ እንቅስቃሴ እነዚህ ኢኮኖሚያዊ እንቅስቃሴዎች ለአንድ ሀገር ኢኮኖሚ እድገትም ሆነ ለሚያጋጥመው ውድቀት ተጠያቂዎች ናቸው። የጥላ ገበያ የሚባለው ከመደበኛው የቁጥጥር ስርዓት ወይም ማዕቀፍ ውጪ የሚሰሩ የንግድ እንቅስቃሴዎች ሲሆኑ ከጎዳና ላይ ንግድ እስከ ድንበር ተሻጋሪ ቃዎች ግብይትና አደንዛዥ እጾች ዝውውር ድረስ የሚሰፋ ነው። ታዲያ ይህ እንቅስቃሴ ሲተገበር ከመደበኛው ህግና ስርዓት የተደበቀ በመሆኑ በባህሪው አደገኛ በህብረተሰቡና በድርጊቱ ተሳታፊዎች ላይ ከፍተኛ ጉዳት አለው። ኢትዮ ቢዝነስ ከነዚህ ድርጊቶች አንዱ የሆነው የጎዳና ላይ ንግድ ላይ ትኩረት አድርገን በዚህ ስራ ላይ ተሰማርተው የሚገኙ ግለሰቦችን እንዲሁም የጎዳና ላይ ቃዎችን የመግዛት ልምድ ያላቸውን ግለሰቦች አነጋግረን እንዲህ ብለውናል። አዎ ተነጻጻሪ ከመንገድ ላይም የመግዛት ሁኔታ አለ። ሱቅም ላይም ብዙውን ጊዜ ሱቅ ላይ መንገድ ላይም ያው ከሱቅ ላይም የመግዛት ልምድ ነው ያለኝ የሁለቱም ማለት ነው። በጣም የምፈልገው አይነት እቃ መንገድ ላይ ባገኝ አላልፍ እገዛለሁ። እኔ እዚህ ነው የምገዛው፣ በብዛት እዚህ ጎዳና ላይ ነው የምገዛው። ዋጋው ስለሚቀንስ ያው አብዛኛው ሰው መግዛት የሚፈልገው መንገድ ላይ። አንዳንድ ሰው ስለ ያው ሼም ስለሚይዘው ከመግዛት አይፈልግም፣ ከውጭ ከሱቅ ብር ጨምሮበት መግዛት ይፈልጋል። በእርግጥ ግን ያው የኑሮ ውድነቱ ስለሚታወቅ አብዛኛው ግን የሚገዛ መንገድ ላይ ነው። ከባዱ ነገር ምንም ጀማሪ ከሆንክ አንደኛ የመጀመሪያ ስራ ከሆነ ትከስራለህ፣ ወይ ጎዳና ላይ ትወጣለህ። እንደዚህ ከሰከሰርክ አንዴ ይገባብሃል፣ ጎዳና ላይ ትወጣለህ ማለት ነው። ይህን ትንሽ የቃዥ ነው የምንዞረው። እሱም ትላንትና ይዞ 200 ብር ፖሊሶች ተቀብሎ ነው የሰጡት። ሰዎች መደበኛ ያልሆነ የንግድ ስርዓት ውስጥ በብዙ ምክንያቶች ሊገቡ ይችላሉ። የስራት ቁጥር መስፋፋት፣ በመደበኛ ስራ የለቶችን መሸፈን አለመቻል፣ ውስብስብ የታክስ ስርዓት፣ አስቸጋሪ የመንግስት አሰራር ወይም ቢሮክራሲ መኖር፣ የሙስና መስፋፋትና ኮንትሮባንድ እንዲሁም የኑሮ ውድነት መደበኛ ያልሆነ ንግድ ስርዓትን ከሚያስፋፉ ምክንያቶች የሚጠቀሱ ናቸው። ይሁን እንጂ በመዲናዋ ተዘዋውረን ያነጋገርናቸው የህብረተሰብ ክፍሎች እንዲሁም በዚህ ስራ ዘርፍ ላይ ተሰማርተው የሚገኙ ነጋዴዎች ወደዚህ ስራ ለመግባት የተገደዱበት ምክንያት ምን ሊሆን ይችላል ስንል ላነሳንላቸው ጥያቄ እንዲህ ብለውናል። እናወጣው ወጭም አለ፣ ፀሐይ ይቀጠቅጠናል። በዛ ላይ ደግሞ 5-10 ነው የምናገኘው ከካልሲ ላይ። በዛ ላይ ደግሞ እንመታለን፣ ፖሊስ ይመታናል። ህገወጥ ስራ በጣም ከባድ ነው። ስለ ልጅ አሳዳጊ ነን፣ ብዙ ላይፍ ነገር እናሳልፋለን ማለት ከኔ ቢጤዎች ዙሮ ብዙ አንተናነሱ። ያልተፈቀደ ቦታ ላይ ንግድ ሲያካሂዱ ያው ሲያዩ እንዲነሱ ያደርጓቸዋል እና ያንን እነሱ ያንን እንትን እንዳይሉ ይሮጣሉ። መንገድ ላይ ሲሮጡ መኪና ምናምን ሊገጫቸው ይችላል። በዛም እንትን ነፍሳቸው ማለቴ ህይወታቸውን ሊያጡ ይችላሉ። ያ
መጥፎ አደጋ ነው። አደጋም አለ እኮ እዚህ ጋር ሲሯሯጡ ከደንቦች ጋር። አሁን ደንቦች ስራቸውን ነው የሚያካሂዱት፣ ግዴታቸው ነው። ግን እዚህ ጋር ብዙ ሰዎች ይጎዳሉ። ተቀዳል እኛ ለራሱ መንገድ ላይ ከምንገዛ ሱቅ ላይ ብንገዛ ለእኛም ፌር ነው። ምክንያቱም ነገ ወይ የማይሆን እቃ ብንገዛ ወይ ቤት ገብተን ደግሞ የሆነ መቀየር ብንፈልግ ምናምን የመቀየር እድሉን አናገኝም መንገድ ላይ ብንገዛ። ሱቅ ላይ ሲሆን ግን የሆነ ወይ የምትተዋወቀው ወይ ከስተመርም ልትሆን ይችላል። አሁን መንገድ ላይ ከስተመር መያዝ አችልም፣ ምክንያቱም ዛሬ ሌላ ቦታ ነው፣ ነገ ሌላ ቦታ ነው። ያን ሰው ነገ አላቅሽም ሊለኝ ይችላል። ግን ሱቅ ላይ ሲሆን ግን አይ እዚህ ቤት ገዝቻለሁኝ ብዬ እንዲቀይርልኝ ሄጄ ማናገር እችላለሁ። በአንድም በሌላም ምክንያት ወደዚህ የስራ ዘርፍ ይግቡ እንጂ እያጋጠማቸው ስላሉ ነገሮችና በስራቸው አትራፊ ነን ብላችሁ ታስባላችሁ ወይ? ወይስ ወደ መደበኛ የስራ ንግድ የመምጣት ሀሳብ አላችሁ? ስላላችሁበት ሁኔታስ ምን ትላላችሁ? ብለን ላነሳንላቸው ጥያቄም የሚከተለው ምላሽ ሰጥተውናል። አሁን ድጋፍ ብኖር ችግር የለም። አሁን ድጋፍ ስለሌለኝ እነሱ ዝም ብሎ ያው ይዞን ይሄዳሉ። እኔ ከባድ ያደረገውን ብር ያስፈልገዋል። ብር አሁን ተከራይተን ለመስራት ብር ግብር ምናምን ከፍለህ ተከራይተን ለመስራት ብር ያስፈልግሃል እንጂ ከባድ አይደለም። በእኔ አስባለሁ። ግን ያው እግዚአብሔር ካሳካው እግዚአብሔር ከተሳካልኝ እግዚአብሔር እንግዲህ እንትኑ ካለኝ ይሳካልኛል ብዬ አስባለሁ። ስራ የሆነ ሱቅ ነገር ቢከብ ከፍት እና አብሬ ብሰራ ከልጄ ጋር ሁኜ ደስ ይለኛል።